ሰላም ጤና ይስጥልኝ ወደ የተከበራችሁ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የስምንተኛ ክፍል ማትማቲክስ ዩኒት 3 ሊኒየር ኢኩዌሽን ኤንድ ኢኒኳሊቲ የሚለው ቶፒካችን ነው። እንግዲህ በዚህ ቶፒክ ውስጥ ወደ 4 የሚደርሱ ሜን ኮንተንቶች አሉን ወይም ሜን ኮንተንትስ ማለት ነው። የመጀመሪያው ሪቪዥን ኦፍ ካርቴዥያን ኮኦርዲኔት ሲስተም የሚል ነገር አለን። ሁለተኛ ላይ ደግሞ ግራፍስ ኦፍ ሊኒየር ኢኩዌሽን የሚል ይኖረናል። እንዲሁም 3.3 ወይም ሶስተኛው ላይ ሶልቪንግ ሊኒየር ኢኒኳሊቲስ የሚል ነገር አለን። በመጨረሻም አፕሊኬሽን ኢን ሊኒየር ኢኩዌሽን ኤንድ ኢኒኳሊቲ የሚል ቶፒክ ይኖረናል ማለት ነው። ስለዚህ የመጀመሪያ ሁለቶቹን ያ ማለት ሪቪዥን ኦፍ ካርቴዥያን ኮኦርዲኔት ሲስተም ኤንድ ግራፍስ ኦፍ ሊኒየር ኢኩዌሽን የሚለውን በፓርት 1 እናያለን። ሁለተኛ ደግሞ ሶልቪንግ ሊኒየር ኢኒኳሊቲ የሚለውን በፓርት 2 እንዲሁም በመጨረሻው ፓርት ወይም በፓርት 3 ደግሞ አፕሊኬሽን ኢን ሊኒየር ኢኩዌሽንስ ኤንድ ኢኒኳሊቲ የሚለውን እናያለን ማለት ነው። ስለዚህ በዚህ ቪዲዮ የምናየው እንግዲህ የዚህን ዩኒት የመጀመሪያ ክፍል ወይም ፓርት ይሆናል። እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ ማድረጋችሁን ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱላችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። ይህን ቪዲዮ እስከ መጨረሻ ተከታተሉት፣ አብራችሁ ቆዩ። መልካም ቆይታ። So here we have an introduction part. In grade 7 you have learned about linear equations in one variable and method to solve them. Okay? አሁን በታችኛው ክላስ ያ ማለት በሰባተኛ ክፍል ትምህርታችሁ ሊኒየር ኢኩዌሽንን በአንድ ቫሪያብል እንዴት ሶልቭ ማድረግ እንደሚቻል ተምራችኋል ይላል። ስፔሻሊ y which is equal to mx በሚል ፎርም የተሰጠ ኢኩዌሽን ሲኖር እንዴት አድርገን ሶልቭ ማድረግ እንደምንችል ሰባተኛ ክፍል አይተናል ይለናል። ለምሳሌ እዚህ ላይ ቫሪያብላችን x ነች፣ በዋን ቫሪያብል ነው የተሰጠ። ስለዚህ እንደዚህ አይነት ነገር ሲሰጠን እንዴት አድርገን ሶልቭ ማድረግ እንደምንችል እንዲሁም ግራፉን እንዴት አድርገን መስራት እንደምንችል in grade 7 አይተናል ይለናል ማለት ነው። In this unit we will discuss about the linear inequalities and the method to solve them, and we sketch graphs of the form y is equal to mx plus c. m is an element of rational number and differ from 0 ይለናል። ስለዚህ በዚህ ዩኒት ውስጥ እንግዲህ የምንማማረው ሊኒየር ኢኳሊቲስ ሊኒየር ኢኒኳሊቲን እንዴት አድርገን ሶልቭ ማድረግ እንደምንችል፣ ሜቶዶቹ ሶልቭ የምናደርግባቸው ሜቶዶች ምን ምን ናቸው፣ ግራፉንስ እንዴት አድርገን ስኬች ማድረግ እንችላለን። ስፔሻሊ y which is equal to mx plus c. by the way y which is equal to mx plus c የሊኒየር ኢኩዌሽን ፎርሙላ ነው። ስለዚህ እንዴት አድርገን እንደዛ አይነት ኢኩዌሽን ሲሰጠን ሶልቭ ማድረግ እንችላለን፣ ግራፉንም እንዴት አድርገን መስራት እንችላለን በሚለው ዙሪያ ላይ ነው የምንወያየው ይለናል ማለት ነው። ሶ እንግዲህ መጀመሪያ ላይ የምናገኘው ቶፒካችን ሪቪዥን ኦን ካርቴዥያን ኮኦርዲኔት ሲስተም። ያ ማለት እንግዲህ ሪቪዥን አለ ማለት ከዚህ በፊት ፋሚሊያር ነን ወይም ከዚህ ቀደም እናውቀዋለን ማለት ነው። ይሄን ኮንሰፕት ስለ ኮኦርዲኔት ሲስተም ወይም ካርቴዥያን ኮኦርዲኔት ሲስተም አዲሳችን አይደለም፣ ከዚህ ቀደም እናውቀዋለን እያለ ነው ሪቪዥን ወይም ክለሳ የሚል ነገር ካለ ማለት ነው። ሶ እዚህ ጋር እንግዲህ ምን ይለናል? to determine the position of a point in a Cartesian coordinate plane you have to draw two intersecting perpendicular number line. ኦኬ አሁን እንግዲህ ምንድነው የምናደርገው? ስለ ካርቴዥያን ኮኦርዲኔት ፕሌን ለማወቅ ስንፈልግ ሁለት ላይኖችን በመሳል እነዛ ላይኖች ፐርፐንዲኩላርሊ ኢንተርሴክት እንዲያደርጉ ማድረግ ነው። አንዱ ቨርቲካል ላይን ነው፣ ያኛው ደግሞ ሆሪዞንታል ላይን ነው። ቨርቲካል ላይን እና ሆሪዞንታል ላይኑ ፐርፐንዲኩላር ናቸው። ኦኬ በነምበር ላይ ፐርፐንዲኩላር የሆኑ ላይኖችን እንሰራለን ማለት ነው። ኮኦርዲኔት ካርቴዥያን ኮኦርዲኔት ፕሌን ለመስራት ማለት ነው። so the two intersecting perpendicular lines are called axes. The horizontal line is called the x-axis and the vertical axis is known as the y-axis, or the vertical line is called the y-axis. እንግዲህ ሁለት ላይኖች ናቸው ፐርፐንዲኩላር ኢንተርሴክት የሚያደርጉት፣ ሆሪዞንታል ላይን እና ቨርቲካል ላይን። ሆሪዞንታሉ y-axis verticalu ደግሞ horizontalu x-axis verticalu ደግሞ y-axis እንለዋለን ማለት ነው። ኦኬ usually the arrow indicate the positive direction. arrow አሁን እንግዲህ ሁለት አሮዎች ይኖሩናል። አንደኛው vertically upward ያ ማለት ወደ ፖዚቲቭ y ዳይሬክሽን የሚሄድ ማለት ነው። አንደኛው ደግሞ በሆሪዞንታል ላይኑ to the right direction እሱም ወደ ፖዚቲቭ ኤክስ ዳይሬክሽን ያመላክታል ማለት። ስለዚህ ሁለት አሮዎች አሉ በፖዚቲቭ ዳይሬክሽን ይቀመጣሉ ይለናል ማለት ነው። so thus axes intersect at a point called the origin.
እነዚህ አክሲሶች የሚገናኙበት ፖይንት ደግሞ ምን ትባላለች? ኦሪጂን ትባላለች። Thus two axes together form a plane called Cartesian coordinate plane. The position of any point in the plane can be represented by an ordered pair of a number x, y. እንግዲህ ሁለት አክሲሶች ስላሉ አንደኛው አክሲስ የx አንደኛው አክሲስ ደግሞ የy ስለሆነ እዛ ላይ የምናገኛቸው ፖይንቶች በኦርደር ፔር ኦፍ ነምበርስ ይቀመጣሉ። እንዴት ነው የሚቀመጡት? x, y ብለን እናስቀምጣቸዋለን። Thus order pairs are called the coordinate of points. እንግዲህ እነዚህ ኦርደር ፔሮች ምንድነው ስማቸው? coordinate of points or coordinate of the points እንላቸዋለን ማለት ነው። The first coordinate is called the x coordinate. የመጀመሪያው ኮኦርዲኔት x coordinate ይባላል። እዚህ ላይ የምታዩት x coordinate ትባላለች እቺ or abscissa ይባላል። abscissa. And the second coordinate is called the y axis or ordinate. y ምን ትባላለች? y coordinate ወይም ordinate. x ምን ትባላለች? x coordinate ወይም ደግሞ abscissa ትባላለች ማለት ነው። ስለዚህ እነዚህን ኮንሰፕቶች ማወቅ ያስፈልገናል። The two axes divide the given plane into 4 quadrants. አሁን እንግዲህ ሁለት ላይኖች perpendicularly cross ሲያደርጉ አራት ኳድራንቶችን መፍጠር ይችላሉ። So starting from the positive direction of the x-axis and moving the anti-clockwise or simply counterclockwise direction, the quadrant which you come across are called quadrant 1, quadrant 2, quadrant 3, quadrant 4. Okay? Respectively እንደዚህ ተደርገው ይቀመጣሉ ማለት ነው። counterclockwise ስንጓዝ counterclockwise ማለት ልክ እንደዚህ ኦኬ እንደዚህ አይነት ሞሽን ማለት ነው። counterclockwise ስንል ኢሰዓትያ እንደማለት ነው። እስቲ ምሳሌ እንይ። The point with a coordinate 2,5 has been plotted on the Cartesian plane as follows. Imagine the vertical line through 2 on the x-axis and the horizontal line through 5 on the y-axis. The intersection of these two lines is the point 2,5. This point is 2 units to the right of the y-axis and 5 units up from the x-axis. አሁን እንግዲህ ፖይንቶች እንደምታዩቸው መጀመሪያ ከዛ በፊት ቨርቲካሉ y-axis ነው ብለናል ወይም ኦርዲኔት ነው ብለናል። እንደምታዩት ዳይሬክሽኑ እዚህ ላይ የሚያመላክተው ወይም አሮ ደግሞ በፖዚቲቭ ዳይሬክሽኑ ይቀመጣል ብለናል። ሆሪዞንታል ደግሞ x ኮኦርዲኔት ወይም ደግሞ አብሲሳ ይባላል ብለናል። ልክ እንደዚህ አይነት አሮ ደግሞ ቱ ዘ ራይት ይቀመጣል ወይም በፖዚቲቭ x ዳይሬክሽን ይቀመጣል ብለናል። ስለዚህ ኮኦርዲኔት ያልናቸው እዚህ ላይ ለምሳሌ አንድ ኮኦርዲኔት አለን። ሁለተኛ ኳድራንት ያልናቸው ማለት ነው። የመጀመሪያው ኳድራንት ይሄ ነው። ሁለተኛው፣ ሶስተኛው፣ አራተኛው ኳድራንት። ስለዚህ አራት ኳድራንት መፍጠር ቻሉ። አሁን ኤክስ ዋይ ኮኦርዲኔት ላይ የሆነ ፖይንት ፕሎት ተደረገን በል። ያ ፖይንትም 2,5 ነው። 2,5 አሁን 2 የኤክስ ዋጋ ነው። 5 ደግሞ የዋይ ዋጋ ነው። ኦኬ ስለዚህ እዚህ ጋር እንደምታዩት 2 ዩኒት ከዋይ አክሲስ ቱ ዘ ራይት ተጉዟል ይለናል። አሁን 2 ዩኒት ማለት ከዚህ ተነስቶ እስከዚህ ድረስ ሄዷል ማለት ነው። and 5 ዩኒት from the x axis or from the x coordinate አሁን ከዚህኛው ተነስቶ ወይም ከአብሲሳው ተነስቶ ወደ ላይ 5 ዩኒት ያክል ሄዷል እንደማለት ነው። ስለዚህ አንድ ፖይንት የሆነ ኳድራንት ላይ ወይም ኤክስ ዋይ ኮኦርዲኔት ላይ ፕሎት ቢደረግ በዚህ አይነት ወይ መረዳት እንችላለን ማለት ነው። እዚህ ጋር እንግዲህ አራት ኳድራንቶች አሉን። የመጀመሪያው ኳድራንት 1 ይባላል። እዚህ ጋር እንደምታዩት ይሄ ነው ኳድራንት 1 የኤክስ ዋጋም የዋይ ዋጋም ፖዚቲቭ ነው ሁለቱ። in the first quadrant all points are positive። እዚህ ላይ አሁን 2 ፖዚቲቭ ነው 5ም ፖዚቲቭ ነው። ኳድራንት 2 ላይ ደግሞ እዚህ ላይ ስንመጣ እዚህ ጋር ደግሞ የዋይ እና የኔጌቲቭ ኤክስ ቫልዩ የሚቀመጡበት ነው። ስለዚህ all points are negative and positive ይለናል። እዚህ ላይ ያ ማለት የኤክስ ዋጋ ኔጌቲቭ ነው የዋይ ዋጋ ደግሞ ፖዚቲቭ ይሆናል ማለት ነው። ኳድራንት 3 ስንመጣ ደግሞ እዚህ ጋር ነው ወይም በዚህኛው ስዕል ማየት ትችላላችሁ። እዚህ ጋር ሁለቱም ኔጌቲቮች ናቸው። ሁለቱም ኤክስም ኔጌቲቭ ነው እንደምታዩት ዋይም ኔጌቲቭ ነው። and ኳድራንት 4 ላይ ስንመጣ ደግሞ የኤክስ ዋጋ ምን ይሆናል? ፖዚቲቭ ይሆናል በዚህ በኩል
and የy ዋጋ ደግሞ ኔጌቲቭ ይሆናል። ስለዚህ y ኔጌቲቭ የሚሆነው መቼ ነው ከተባለ ከx አክሲስ በታች አሁን x አክሲስ ነው ከx አክሲስ በታች ኔጌቲቭ ነው እንደምታዩት እዚህም ኔጌቲቭ ነው እዚህ ጋርም ኔጌቲቭ ነው። y መቼ ነው ፖዚቲቭ የሚሆነው ከx አክሲስ በላይ ሲሆን እዚህ ላይ ፖዚቲቭ ነው እዚህ ጋርም ፖዚቲቭ ነው። x መቼ ነው ፖዚቲቭ የሚሆን ካልን ደግሞ x ፖዚቲቭ የሚሆነው ከy አክሲስ በራይት በኩል እንደምታዩት እዚህም ፖዚቲቭ ነው። ኔጌቲቭ የሚሆነው መቼ ነው ከተባለ ደግሞ ከy አክሲስ በሌፍት ዳይሬክሽን እዚህ ጋር ኔጌቲቭ እዚህ ጋር ኔጌቲቭ። ስለዚህ በዚህ y ኳድራንቶችን መረዳት እንችላለን ማለት ነው። Another example 3.2 in which quadrant the following point lies? In which quadrant the following points lie? አሁን እነዚህ የተሰጡ ፖይንቶች አሉ። እነዚህ ፖይንቶች የትኛው ኳድራንት ላይ ያደርጋሉ? a ለምሳሌ 2, -6 እንደምታዩት የx ዋጋ ፖዚቲቭ የy ዋጋ ደግሞ ኔጌቲቭ የሚሆንበት የት ነው? b ላይ ደግሞ የx ዋጋ ኔጌቲቭ የy ዋጋ ደግሞ ፖዚቲቭ የሚሆንበት that is -3, ማለት ነው። and c ደግሞ 5, ያ ማለት ምን ማለት ነው? የx ዋጋ 5 whereas የy ዋጋ ደግሞ 0 ወይም on the axis ነው እንደማለት ነው። ስለዚህ x ፖዚቲቭ የሚሆነውና y ኔጌቲቭ የሚሆነው የት ነው? ኳድራንት 4 ላይ ነው። ኳድራንት 4 ላይ። እዚህ ጋር ደግሞ x ኔጋቲቭ የሚሆነውና y ደግሞ ፖዚቲቭ የሚሆነው ኳድራንት 2 ላይ ነው። ኦኬ እዚህ ጋር ደግሞ ተመልከቱ 5, 5 ማለት የx ዋጋ ፖዚቲቭ የሚሆንበት እና y ደግሞ ምን የሚሆንበት 0 የሚሆንበት። አሁን እዚህ ላይ ኳድራንቱ ላይ አይደለም ይሄ ፖይንት ያለ አክሲሱ ላይ ነው ያለ። ምን ይለናል? The point 5, lies on the positive x-axis. It is neither of any quadrant. ስለዚህ ኳድራንቱ ላይ አይደለም ይሄ ፖይንት የተቀመጠ rather አክሲሱ ላይ ነው የተቀመጠ ማለት ነው። ኦኬ ስለዚህ በዚህ way መረዳት ትችላላችሁ ማለት ነው። እንዲቴል ነው ካላችሁ እዚህ ላይ since x which is equals to 2 greater than 0 and y which is equal to -6 less than 0 then the point, -6 lies in quadrant 4 ይለናል። እዚህ ጋር -3 less than 0 እና y ደግሞ greater than 0 ስለሆነ ኳድራንት 2 ላይ ያደርጋል ምናምን ይለናል ማለት ነው። ያለው ኮንሰፕት እንግዲህ ይሄን ይመስላል። ሌላኛውና ሁለተኛው ፖይንታችን ደግሞ በዚህ ክፍል ውስጥ የምናየው ግራፍ ኦፍ ሊኒየር ኢኩዌሽንስ ነው። አሁን እንግዲህ የሆነ ሊኒየር ኢኩዌሽን ይሰጠናል። ሊኒየር ኢኩዌሽን ማለት አንድ ቫሪያብል ያለው ኢኩዌሽን እንደማለት ነው። አንድ ቫሪያብል ስንል ለምሳሌ y which is equal to mx plus c። አሁን y which is equal to mx plus c ፎርም ስንጽፍ ቫሪያብላችን ማነች? x ነች። እዚህ ጋር ቫሪያብላችን x ነች። c ኮንስታንት ነች and m ደግሞ ስሎፕ ትባላለች። ስለዚህ በእንደዚህ አይነት y ሲሰጠን ግራፉን እንዴት አድርገን መስራት እንችላለን? የሊኒየር ኢኩዌሽን ግራፍ how to sketch a graph of a linear equation እያለን ነው። So there is a revision on a vertical and horizontal lines. መጀመሪያ እንግዲህ ግራፉን ከመሳላችን በፊት vertical line ምንድነው and horizontal lines ምን ማለት ናቸው የሚሉትን ነገር እንየተወሰነ። In a vertical line all points have the same x coordinate but the y coordinate can take any value. አሁን vertical line ነው ስንል አንድ ላይን vertically ከተሰመረ የx ኮኦርዲኔት ወይም የx ዋጋው the same ነው but የy ዋጋው ግን ይቀንሳል ይጨምራል ቫሪ ያደርጋል እንደማለት ነው። ለምሳሌ ወደታች ስዕል ካለ እናየዋለን። ኦኬ እዚህ ጋር አለ እናየዋለን እዚህ ጋር። ስለዚህ the equation of the vertical lines through the point p a, b is x which is equals to a ነው ይለናል። ኦኬ x which is equals to a vertical line ከሆነ ማለት ነው። This line is parallel to the y-axis and perpendicular to the x-axis. እንግዲህ x which is equal to a ማለት ለx-axis perpendicular የሆነ ለy-axis ደግሞ parallel የሆነ ላይን ነው። አሁን አንድ ወደታች ልምጣና ላሳያችሁ። ለምሳሌ ይሄንን ግራፍ ይዩት። ይሄ y-axis ነው፣ ይሄኛው ደግሞ x-axis ነው። አሁን ይሄ ላይን ማለት x which is equal to a ስንለው የነበረው በa ቦታ 5ን ተካል። ስለዚህ አሁን ይሄን ላይን ተመልከቱት። ይሄን ላይን እንደዚህ ቨርቲካሊ የቆመ ላይን ነው። እዚህ ላይ የማንኛውም የx ዋጋ የትኛውም ፖይንት ላይ
የኤክስ ዋጋ 5 ነው። የዋይ ግን ይለያያል። ለምሳሌ እዚች ኢንተርሴክት ያደረጉባት ፖይንት ላይ የዋይ ዋጋ 0 ነው። ወደዚህ ከፍ ስንል የተወሰነ ከፍ ይላል። 1 ሊሆን ይችላል፣ 2 3 4 5 የዋይ ዋጋ ማለት ነው። ወደታች ስንመጣ ደግሞ የዋይ ዋጋ ኔጌቲቭ እየሆነ ይመጣል። -1 -2 -3 -4 እያለ ቫሪ ያደርጋል። በት የኤክስ ዋጋ ኮንስታንት ነው ማለት ነው በቨርቲካል ላይን ጊዜ። Similarly, in a horizontal line, all points have the same y coordinate, but the x coordinate can take any value. አሁን ይሄ ደግሞ ሆሪዞንታል ላይን ሲሆን እስካሁን ስንል የነበረው ነው ፖዚቲቭ ነው የሚሆነው። ሆሪዞንታል ላይን ከሆነ የዋይ ኮኦርዲኔት the same ይሆናል፣ but x ኮኦርዲኔት ቫሪ ያደርጋል ይለያያል ማለት ነው። ስለዚህ the equation of horizontal line through the point p a, b is y which is equal to b. አሁን y which is equal to b horizontal line ነው ማለት ነው። This line is parallel to the x-axis and perpendicular to the y-axis. ቅድም ላይ ምንድን ነበር ያልነው? vertical ሲሆን ከx-axis ጋር perpendicular ከy-axis ጋር ደግሞ parallel ነበር ያልነው። አሁን ግን በተቃራኒው parallel የሚሆነው ከx-axis ጋር perpendicular የሚሆነው ደግሞ ከy-axis ጋር ነው ይለናል ማለት ነው። ስለዚህ ሁለቶችን ላይኖች vertical ላይን እና horizontal ላይንን በዚህ ወይ መረዳት ያስፈልጋል ማለት ነው። ለምሳሌ እስቲ አንድ ግራፍ እንይ። ኤግዛምፕል ላይ እዩት። x which is equal to 5 and y which is equal to -4 እንደምታዩት x which is equal to ብሎ ተነሳ ማለት vertical ላይን ነው ማለት ነው። and y which is equal to something ካለን ደግሞ ምን አይነት ላይን ነው ማለት ነው? horizontal ላይን ነው ማለት ነው። ስለዚህ y which is equal to -4 is a horizontal line and x which is equal to 5 is a vertical line። ስለዚህ ሶሉሽን እንዴት አድርገን ነው የምንሰራው? ቴብል እናዘጋጃለን። የመጀመሪያው ለኤ እንግዲህ የኤክስ ዋጋ እንደምታዩት ኮንስታንት ነው አይቀየርም፣ the same value ነው ያለው ብለናል። የዋይ ግን ይለያያል። ለምሳሌ ኤክስ 5 ስትሆን ዋይ -4 ሊሆን ይችላል፣ -3 ሊሆን ይችላል፣ -2 -1 0 1 2 3 4 5 6 እያለ ሊጨምር ይችላል። but የኤክስ value is a constant is unchanged መቀየር አይችልም፣ ኮንስታንት ነው ተብሎ እዚህ ጋር ተሰጥቶናል። ኦኬ ስለዚህ እነዚህን ፖይንቶች ግራፉን እንስልና ማገናኘት ፖይንቶችን ያ ማለት 5, -4 5, -3 5, -2 5, -1 5, 0 5, 1 5, 2 5, 3 5, 4 እያል እነዚህን ፖይንቶች ስናገናኛቸው ቨርቲካል ላይ እናገኛለን ማለት ነው። ስለዚህ እዩት ተመልከቱት። አሁን እንግዲህ መጀመሪያ x እና y ኮኦርዲኔትን እናስቀምጣለን ወይም እንስላለን። ከዛ በኋላ ላይ ተብሎ ላይ ያሉ ፖይንቶችን ማገናኘት ስናገናኛቸው ይሄን ላይን ይሰጡናል ማለት ነው። ስለዚህ ይሄ ላይን ወይም ይሄ ግራፍ ግራፍ ነው x which is equal to 5 ግራፍ ነው ማለት ነው። ቢም ላይ በተመሳሳይ ነው የምናደርገው። እንግዲህ ምን እናዘጋጃለን? first construct a table of value for x and y in which y is constant። አሁን y ኮንስታንት ነው -4 ተብሎ ተሰጥቷል። በx ምን ሊያደርግ ይችላል? ቫሪ ሊያደርግ ይችላል ማለት ነው። ስለዚህ የx ቫልዩ -5 -4 -3 -2 -1 0 1 2 3 ተሰጥቷል። and y ደግሞ ኮንስታንት ነው -4 ነው ሁሉ። ከዛ እነዚህን ፖይንቶች ምን ማድረግ? ማገናኘት። ኦኬ -5ን ከ-4 ጋር -4ን ከ-4 ጋር -3ን ከ-4 ጋር እያልን ሌሎችንም ኦርደር ፔር እያደረግ ግራፉ ላይ ማገናኘት እንችላለን ማለት ነው። ስለዚህ እነዚህ ፖይንቶች ስናገናኛቸው መጀመሪያ ኤክስ ዋይ ኮኦርዲኔት እናስቀምጣለን። እዚህ ጋር እንደምታዩት ይሄ ላይን የዋይ አክሲስ ነው፣ ይሄ ደግሞ የኤክስ አክሲስ ነው። ከዛ ዋይ እንግዲህ ኔጌቲቭ 4 ስለሆነ ከኤክስ አክሲስ በታች ነው የሚቀመጠው። ስለዚህ ዋይ ስኳልቱ -4 ይሄ ላይን ይሆናል ማለት ነው። እዚህ ላይ እንደምታዩቸው የኤክስ ቫልዩዎች እዚህ አካባቢ እስከዚህ ድረስ ኔጌቲቭ ናቸው፣ ከዚህ በኋላ ደግሞ ፖዚቲቭ ይሆናሉ ማለት ነው። ስለዚህ እንደዚህ አድርገን ቨርቲካል እና ሆሪዞንታል ላይንን በቀላሉ መረዳት እንችላለን ማለት ነው። አይ ቲንክ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ሌላኛው ደግሞ ግራፍ ኦፍ አን ኢኩዌሽን ኦፍ ዘ ፎርም y which is equal to mx m is an element of rational number and differ from 0 መሆን መቻል አለበት ማለት ነው። ስለዚህ y which is equal to mx የተባለ ሊኒየር ኢኩዌሽን ቢሰጠን የዚህን ግራፍ እንዴት አድርገን መስራት እንችላለን? There are several methods that can be used to graph or simply draw the linear equation. Okay, or sketch the graph of the linear equation. So the method we used at the start of this section to graph
or to graph simply to sketch ማለት ነው is called plotting point or the point plotting method. ፖይንት ፕሎት በማድረግ ነው እንግዲህ ግራፍን የምንሰራ። ፖይንት ፕሎት ማለት ምን ማለት ነው? ቴብል እናዘጋጃለን። ቴብል ላይ የተለያዩ ቫልዩዎችን እንሰጣለን። እነዛን ኦርደር ፔር እናዘጋጅላቸውና እነዛን ፖይንቶች ግራፉ ላይ ፕሎት በማድረግ ማገናኘት መቻል ማለት ነው። from the above activity ይለናል። እዚህ ጋር የሆነ አክቲቪቲ አለ። ለምሳሌ አክቲቪቲ 3.3 define a linear equation in one variable into variable አሁን በቱ ቫሪያብል እና በዋን ቫሪያብል ሊኒየር ኢኩዌሽን እንዴት አድርጎ ዲፋይን ማድረግ ይቻላል? which of the following is a linear equation in one variable በአንድ ቫሪያብል የተጠቀሰ ሊኒየር ኢኩዌሽን የትኛው ነው ይለናል። ለምሳሌ 3x plus 1 which is equal to 4 minus x አሁን እንደምታዩት አንድ ቫሪያብል ነው ያለው x ብቻ። እዚህ ጋር ደግሞ x plus 4 which is equal to 1 over 2 into 2x plus 3 ይህም ባለ አንድ ቫሪያብል ነው። እዚህ ጋር በተመሳሳይ አንዳንድ ቫሪያብል ነው ያላቸው ማለት ነው። እያለ ይቀጥልና እንግዲህ from the above activity question number 5 ማለት give the equation y which is equal to 4x ማለት እንግዲህ y which is equal to mx እያልን የመጣ ነው ማለት ነው። ካላይ እዚህ ጋር እሳችን y is equal to mx አይደለ? ስለዚህ y which is equal to 4x ማለት y which is equal to mx የሚለውን ፎርም ይዝልናል። we observe that for each value of x there is one corresponding value of y ለእያንዳንዱ x እንግዲህ አንድ y ይኖረዋል እያለን ነው። this relation represented by an order pair x, y. The set of all those order pairs that satisfy the equation y which is equal to 4x is the solution of the equation y which is equal to 4x እንግዲህ በኦርደር ፔር x, y ብለን የምናስቀምጠው ዋጋ በሙሉ ለዚህ ለተሰጠን ሊኒየር ኢኩዌሽን ሶሉሽን ነው ማለት ነው ወይ መፍትሄ ነው ማለት ነው። graph of an equation in x and y is a set of all points x, y in the coordinate plane that satisfy the equation. So let us see definition 3.1. graph of linear equation in the form y which is equal to mx. m is an element of rational number and m differ from 0. The graph of a linear equation y which is equal to mx is a straight line passes through the origin. እንግዲህ y which is equal to mx የተባለ linear equation ግራፉ ምን አይነት ግራፍ የሆነ ማለት ነው? በኦሪጂኑ ላይ የሚያልፍ ማለት ነው። በኦሪጂኑ ላይ የሚያልፍ ላይን የያዘ ግራፍ ነው። ኦኬ ሰው እዚህ ጋር ማስታወሻችን ላይ note every point on the line is a solution of the equation of the line. 2 every solution of the equation is a point on the line. አሁን እንግዲህ ላይኑ ላይ የሆኑ ፖይንቶችን ብንዋጣ እነዛ ፖይንቶች የዛ ኢኩዌሽን ሶሉሽን ናቸው ማለት ነው። every solution የምንላቸው ደግሞ በዛ ፖይንት ውስጥ ይካተታሉ ወይም በዛ ላይን ውስጥ ይካተታሉ እንደማለት ነው። ለምሳሌ እስኪ ምሳሌ እንስራ። ምሳሌ 3.4 sketch the graph of the following equation on the same coordinate a Cartesian coordinate plane. y which is equal to 3x and y which is equal to minus 3x. እንደምታዩት እዚህ ጋር y which is equal to mx ፎርሙላ የተሰጠን here እዚህ ጋር m ማነች 3 ነች፣ እዚህ ጋር ደግሞ m ማነች minus 3 ነች። by the way m ስሎፕ ትባላለች ብያቸዋለሁ። ስሎፕ ማለት በአማርኛው ግድለት ማለት ነው። ስሎፕ እንዴት ይፈለጋል? ራሱን የቻለ አሰራር አለው። ምናልባት በዚህ ግሬድ ሌቭል ይኖር አይኖር I am not quite sure ካለ የምናይ ይሆናል። then solution part ስናይ to sketch the graph of the equation follow the following steps. first step choose some value for x. የመጀመሪያው ስቴፕ እንግዲህ ለx some value እንፈልጋለን። ለምሳሌ -2 -1 0 1 2 መረጥን እንበል ለx ማለት ነው። ከዛ እነዚህን x ብለን የወሰድናቸውን ፖይንቶች እዚህ ውስጥ ማስገባት ነው። ኦኬ so step 2 put those values of x into the equation to get the value of y. አሁን እንግዲህ የyን ቫልዩ ለማግኘት ምን ማድረግ አለብን? እዚህ ላይ የመረጥናቸው ፖይንቶችን እያመጣን እዚህ ማስገባት። ስናስገባ ምን እናገኛለን? የyን ቫልዩ እናገኛለን ወይም የyን ዋጋ እናገኛለን ማለት ነው። so y which is equal to 3x እዚህ ጋር እንግዲህ y which is equal to 3x ነው የተሰጠን when x which is equal to -2 አሁን x -2 ብለን የለም
minus 2 ስናስገባ x ላይ y ማለት 3 into minus 2 which is minus 6 when x which is equal to minus 1 ሲሆን y ምን ይሆንልናል 3 times minus 1 which is minus 3 x ላይ ደግሞ 0 ስናስገባ 3 times 0 0 when x which is equal to 1 y which is equal to 3 times 1 which is 3 when x which is equal to 2 y which is equal to 3 times 2 that is 6 ስለዚህ የy ዋጋ ምንላቸው -6 -3 0 3 6 ይሆናሉ የx ዋጋ ያልናቸው ደግሞ እየሰጠናቸው ማለት ነው -2 -1 0 1 2 ዜናውን እነማን ነው ኦርደር ፔር ብናረጋቸው -2 ከ6 ከ-6 ጋር -1 ከ-3 ጋር 0 ከ0 ጋር 1 ከ3 ጋር 2 ከ6 ጋር ኦርደር ፔር ይሆናሉ ወይም ጥንድ ይሆናሉ ከዛ እነዚህ ግራፋችን ላይ ምን ማድረግ ነው ፕሎት ማድረግ ፖይንቶች ፕሎት ካረግን በኋላ ወይም ነጥብ ነጥብ ካረግን በኋላ ኤክስ ዋይ ኮኦርዲኔት ላይ እነዛን ነጥቦች ማገናኘት ግራፋችን ይሰጠናል ማለት ነው እንደምታውቁት ነው እንግዲህ ስቴፕ 3 ላይ ቴብል አዘጋጅተን ያገኘነው ቫልዩ እናስቀምጣለን የኤክስ ዋጋ -2 -1 0 1 2 የዋይ ዋጋ -6 -3 0 3 6 ከዛ በኦርደር ፔር ስናስቀምጠው ደግሞ ልክ እንደዚህ ይሆንልናል አሁን ከላይ እየነገርኳችሁ ማለት ነው ከዛ በኋላ ምንድነው የሚሆነው አራተኛው ስቴፕ plot the point on the Cartesian plane and join them አሁን እነዚህን ፖይንቶች ምን እናደርጋለን -2 -6 -2 -6 ማለት እዚህ አካባቢ ነው የሚገኘው -2 -6 አሁንም -1 -3 ወደዚህ ጠጋ ይላል ከዛ 0 0 እዚህ ጋር ከዛ 1 3 እዚህ አካባቢ ከዛ 2 6 እዚህ አካባቢ እነዚህን ፖይንቶች እናገናኛቸው ይሄን ስትሬት ላይን ይሰጡናል y which is equal to 3x ማለት ይሄ ላይን ነው ማለት በተመሳሳይ y which is equal to -3x ለx እነዚህን ፖይንቶች እንሰጣለን እዚህ ጋር ያሉትን ፖይንቶች ከዛ እነዚህን ፖይንቶች ስንተካ x ላይ y ምን ይሆንልናል ስለዚህ -2x ሲሆን y ምን ይሆናል -3 times -2 6 x -1 ሲሆን y ምን ይሆናል -3 times -1 3 አሁንም x 0 ሲሆን y ም 0 ይሆናል x1 ሲሆን -1 times 1 -3 x2 ሲሆን y ምን ይሆናል -3 times 2 which is -6 ከዛ እነዚህ ቫልዩዎች የምን ቫልዩ ናቸው እዚህ ጋር ያሉት ፖይንቶች ቁጥሮች በሙሉ የy ዋጋ ናቸው እዚህ ጋር ደግሞ የx ዋጋ ናቸው ከዛ ቴብል እናዘጋጅና ዋጋቸውን ማስቀመጥ አሁን የx ዋጋ እንደምታዩት -2 -1 0 1 2 የy ዋጋ ደግሞ 6 3 0 -3 6 ከዛ እነዚህ እናደርጋለን ኦርደር ፔር አድርገን እናስቀምጥና ፕሎት ማድረግ ነው ከዛ ማገናኘት ይሄንን ላይን እናገኛለን ማለት ነው ይሄን ስትሬት ላይን ከዚህ ተነስቶ እዚህ የሚደርስ ላይን ከዛ ይሄ ምን ይባላል y which is equal to -3x ይሆናል ማለት ነው ስለዚህ እንደዚህ አድርገን y which is equal to mx ፎርም የተሰጠንን linear equation ግራፉን በዚህ way መስራት እንችላለን ማለት ነው እዚህ ጋር ምን የሚል ነገር አለን if the point k,5 lies on the line y is equal to -3x then what is the value of k ይለናል what is the value of k ያ ማለት ለምሳሌ k,5 ላይ የሚያደርገው በዚህ ላይ ነው ካል 5ን አመተን ለምሳሌ እቺን 5 እዚህ ጋር መተካት እንችላለን 5ን 5 which is equal to -3x ማለት እንችላለን ከዛ over -3 over -3 ስናደርገው y ምን x ምን ይሆናል 5 over -3 or simply -5 over 3 ይመጣል ማለት ነው የዋጋ since the point on the line the point satisfies the equation of the line ይለናል ስለዚህ እንደምታዩት ይሄው 5 over 3 -5 over 3 ይመጣል ምክንያቱም 5 which is equal to -3 times k k ማን ዋጋ ናት የx ዋጋ ናት 5 ደግሞ የy ዋጋ ስለሆነች ማለት ነው ከዛ እንደዚህ አድርገን መፈለግም እንችላለን ማለት ነው በቀላሉ so here we have a note we said that all order pairs that satisfy each linear equation of the form y which is equal to mx where m is an element of rational number and m differ from 0 lies on the straight line that passes through the origin እንግዲህ ይሄ linear equation ግራፉ በኦሪጂኑ ነው የሚያልፍ ይያለና the graph of the line y is equal to mx
an element of rational number and m differ from 0 passes through the first and the third quadrant if m greater than 0 አሁን m ፖዚቲቭ ከሆነ ማለት ነው ባጭሩ ይሄም ዋጋ ፖዚቲቭ ከሆነ በፈርስት እና በሰርድ ኳድራንት ያልፋል ግራፍ እያለ ነው but m ኔጌቲቭ ከሆነ በሰከንድ ኳድራንት እና በፎርዝ ኳድራንት ላይ ያልፋል ይሄን ግራፍ ማየት ይችላልላችሁ እዚህ ጋር አሁን ለምሳሌ እዚህ ጋር m ኔጌቲቭ ስለሆነች በሰከንድ ኳድራንት እና በፎርዝ ኳድራንት ላይ ያለፈ እዚህ ጋር m3 which is positive ስለሆነች በፈርስት ኳድራንት and በሰርድ ኳድራንት ላይ ማለፍ ችሏል ማለት ነው and the third point in order to draw a straight line you need to find any two point or coordinates through which the line pass ስለዚህ ላይኑ ፓስ የሚያደርጉበትን ፖይንቶች መፈለግ ያስፈልጋል ማለት ነው እነዚህም ሶስት ፖይንቶች ማወቅ መገንዘብ ያስፈልጋቸዋል ማለት ነው ጋይስ ሌላኛው ደግሞ እዚህ ላይ graph of an equation of the form y is equal to mx plus c አሁን እዚህ ጋር ተጨማሪ c የተባለች ኮንስታንት ተጨምራለች ስለዚህ c ብንጨምር እስካሁን ስንሰራበት ከነበረበት መንገድ የሚለየው በምንድን ነው ለምሳሌ given that y which is equal to 3x minus 5 አሁን ቀደም 3x ነበር 3x ላይ ደግሞ 5 ቀነስ ስለዚህ ግራፉ ምን ሊሆን ይችላል decide whether to choose the following pair given below are the solution to the equation አሁን ለዚህ equation solution ናቸው አይደሉም እዚህ ላይ የተዘረዘሩት ነገሮች ወይም እንደዚህ አይነት ነገር እንዴት ተብሎ ሊጠየቅ ይችላል መሰላችሁ which one of the following is the solution set for the line which is y which is equal to 3x minus 5 ይልና በምርጫ a b c d እያለ በምርጫ ሊያመጣ ይችላል ስለዚህ 0 እና -5 ለዚህ ኢኩዌሽን ሶሉሽን ናቸው አይደሉም 0 ለምሳሌ እዚህ ጋር ብናስገባው y ምን ይሰጠናል -5 that is the solution set አሁንም ለx 3 ብንሰጥ y 4 ይመጣልናል ወይ ለምሳሌ 3 ስንሰጥ 3 times 3 9 9 minus 5 which is 4 ስለዚህም ሶሉሽን ሴት ነው አሁን ለx -2 እንስጥ -2 ስናረግ -6 -5 -11 ስለዚህም መልሳችን ነው and finally -1 ብንተካስ -1 ስናረገው -1 times 3 -3 -5 -8 እዚህ ጋር ግን -2 ነው የሚሆን ስለዚህ የሶሉሽን ሴታችን አይደለም ማለት ነው ስለዚህ እስቲ ዲቴል እንየው substitute the x and y value into the equation to check whether the order pair is a solution to the equation or not ስለዚህ የመጀመሪያው እንደሆነ አረጋግጠናል ሁለተኛውም ነው ሶስተኛም ላይ is a solution ብለናል አራተኛ ግን አይደለም ኦኬ ስለዚህ እንዴት ነው የሰራነው ከተባለ እዚህ ጋር የተሰጡትን ኦርደሮች 0 የx ነው -5 y ነው የyን አመጣን እዚህ ላይ እናስገባለን የxን 0 አመጣን እዚህ እናስገባልና ከኢኩዌሽን ሳይን ወይም ከእኩል ይሆናል ምልክቱ በኋላና በፊት ያለው እኩል መምጣታቸውን ቼክ ማድረግ በጣም ቀላል ስለዚህ እንደዛ አድርገን ሶሉሽን ሴት ነው አይደለም የሚለውን ነገር ማረጋገጥ እንችላለን ማለት ነው Another example sketch the graph of the equation y which is equal to x plus 1 by plotting pointዎችን ፕሎት በማድረግ የዚህን ኢኩዌሽን ግራፍ እስኪ እንስራ y which is equal to x plus 1 ስለዚህ ምንድነው የምናደርገው choose any value of the x and solve y ለx አንድ ፖይንት እንሰጥና y ሶልቭ ማድረግ let x -1 ቢሆን -1 እንተካ እዚህ ጋር -1 እንተካ ዜን ስንተካ y which is equal to 2x plus 1 y which is equal to 2 into -1 instead of x ማን ተካ -1 plus 1 ዜን y -1 ሆነ ስለዚህ -1 ኮማ -1 አንድ ፖይንት አገኘን let x 0 ይሁን አሁን x ላይ 0 ልተካ x ላይ 0 ስተካ y ማለት 2 times 0 plus 1 which is 1 ስለዚህ 0.1 ይመጣልኛል another point x ላይ 1 ልተካ 1 ስተካ 2 times 1 plus 1 which is 3 ስለዚህ 1.3 እነዚህን ሶስት ፖይንቶች በማገናኘት ግራፍን መስራት ይችላል ማለት ነው እንደምታዩት የx ዋጋ እዚህ ጋር አስቀመጥኩ የy ዋጋ እዚህ ጋር አስቀመጥኩ ከዛ ኦርደር ፔሮችን እዚህ ላይ አስቀመጥኩ ያ ማለት -1 -1 -1 0 1 0.1 1 3 1.3 ስለዚህ እነዚህን ፖይንቶች ምን ማድረግ ፕሎት ማድረግ
እዚህ ግራፍ ላይ ፕሎት አረግና ላይን ፖይንቶችን ጆይን ሳረግ ይሄን ላይን አገኛለሁ ማለት ነው። ኦኬ ስለዚህ ይሄም ዋጋ እንደምታዩት mx plus c ነበር። ይሄም ዋጋ ፖዚቲቭ ስለሆነ በኳድራንት 1 እና 3 ላይ ያልፍልኛል ማለት ነው ግራፊ። አሁን ደግሞ ይሄም ዋጋ ኔጌቲቭ ቢሆንስ ኔጌቲቭ 2 ቢሆንስ ይቀየራል፣ እንደዚህ ይመጣል ማለት ነው። እዩት ግራፉን ይሄን ነው መገልበጥ ማለት ነው። አይታችኋል። ስለዚህ ልክ እንደዚህ ይመጣል ማለት ነው። በኳድራንቱና 4 ላይ ያልፋል ማለት ነው ግራፉ። እዚህ ጋር አሰራሩ ተመሳሳይ ነው፣ ቁጥሮችን የመተካት ስራ ነው። ሌላኛው ደግሞ እስኪ the graph of the equation 3y minus 2x which is equal to 1 by plotting the point። አሁንም እዚህ ጋር ተመሳሳይ ነው። በሁለት አይነት መንገድ መስራት እንችላለን። አንደኛው እዚሁ ላይ ራሱ ላይ ሳይቀየር መስራት እንችላለን። ያ ማለት ለx የሆነ ፖይንት እንሰጣለን፣ y ምን ሊሆን ይችላል። ወይም ደግሞ yን ብቻውን ማስቀረት፣ ያ ማለት 3y which is equal to ወደዚህ እንውሰዳት 2x plus 1 ይሆንልናል። ከዛ ኦቨር 3 አድርገን yን ብቻዋን እናስቀርና x ላይ ፖይንቶችን እየተካን y ዋጋን እያገኘን ፖይንቶችን ኦርደር ፔር እያደረግ ግራፉን መስራት። ለምሳሌ x -1 ቢሆን x ላይ -1 እንተካ፣ እዚህ ላይ -1 እንተካ፣ -1 ሲተካ y -1/3 መጣ። ስለዚህ ኦርደር ፔራችን -1, -1/3 ይመጣል ማለት ነው። እዚህ ላይ -1, -1/3። አሁንም ለx 0 ስንሰጥ 0ን ስንተካ y 1/3 መጣ። ስለዚህ 0,1/3 0,1/3 አለ። ለx 1 ስሰጥስ y 1 መጣልኝ። ስለዚህ 1,1 ኦኬ 1,1 ይመጣል። እስቲ ቆይ እዚህ ጋር 3y which is equals to 3 እዚህ ጋር ምንድነው የሚሆነው? ይሄ -2 ይሆናል። ወደዚህ ወስደው +2 1 + 2 3። ስለዚህ 3y which is equal to 3 over 3 over 3 y equal to 1 ይመጣል። ስለዚህ 1,1 እዚህ ጋር -1 የምትለዋን 1 በሏት። ይቺ ማይነስ አይደለችም። ኦርደር ፔሩ እንደምታዩት 1,1 ነው እንጂ 1,-1 አላለም። ስለዚህ ይችን 1 አድርጓል። ከዛ እነዚህን ፖይንቶች ፕሎት በማድረግ ማገናኘት ነው። እንደምታዩት ልክ እንደዛ አይነት ላይን አገኘን ማለት ነው። ኦኬ በዚህ መሰረት ግራፋችንን በቀላሉ መስራት እንችላለን ማለት ነው። ሶ ጋይስ እንግዲህ የዛሬው ክላስ ይሄን ይመስል ነበር። ያልገባችሁ ግልጽ ያልሆነላችሁ ነገር ካለ ኮሜንት ሴክሽን ላይ አሳውቁኝ። ለዛሬው ግን ይሄን ይመስል ነበር። በድጋሚ ለቻናሉ አዲስ ከሆናችሁ ላይክ ማድረጋችሁን፣ ሰብስክራይብ ማድረጋችሁን እንዲሁም የደወል ምልክት መጫናችሁን እንዳትረሱ። በሚቀጥለው ክላስ ሶልቪንግ ሊኒየር ኢኒኳሊቲ፣ እስካሁን እንግዲህ ስለ ኢኳሊቲ ስናይ ነበር። አሁን በሚቀጥለው ክላስ ደግሞ ስለ ኢኒኳሊቲ እናያለን ማለት ነው። እስከዛው ድረስ መልካም ሁሉ ተመኘው። ቸር ይግጠመን። ባይ ባይ።